ሰላም ተመልካቾቻችን፣ ይህ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርስላችሁ ሳምንታዊ የመስኮተ ጥበብ ዝግጅታችን ነው። መስኮተ ጥበብ ባህር ዳር ዩኒቨርሲቲ ከአማራ ቴሌቪዥን ጋር በጋራ በመተባበር ነው ወደ እናንተ የሚያደርሱላችሁ። ለዛሬ ደግሞ ወደ እናንተ የምናደርሰው አንድ እንግዳ ይዘንላችኋል። የኢንፎርሜሽንና ስትራቴጂክ ኮሚኒኬሽን ምክትል ፕሬዚዳንት ከሆኑት ዶክተር ዘውዱ ምሩ ጋር ነው ቆይታ የምናደርገው። በቆይታችን በዚህ ዘርፍ ላይ በ2014 ምን ስራዎች ነበሩ? እቅድ አፈጻጸሙ ምን ይመስላል? ለ2015 ምን ዝግጅቶች እየተደረጉ ነው? እንዲሁም ዩኒቨርሲቲው በውጭና በውስጥ ግንኙነቶች ያለው ስራ ምን ይመስላል የሚሉትንና ሌሎችንም ሀሳቦች የምናነሳ ይሆናል ማለት ነው። እንግዳዬ ስለሆኑ እጅግ አድርጌ አመሰግናለሁ ዶክተር ዘውዱ። እኔም አመሰግናለሁ። ለመነሻ ይሆነን ዘንድ በኮሚኒኬሽን ዘርፍ ላይ በ2014 በዋናነት እሰራዋለሁ ብሎ ዩኒቨርሲቲው ያቀዳቸው እቅዶች ምን ምን ነበሩ? በባህር ዳር ዩኒቨርሲቲ የኢንፎርሜሽንና ስትራቴጂክ ኮሚኒኬሽን ዘርፍ ዩኒቨርሲቲው ካሉት 5 በምክትል ፕሬዚዳንት ደረጃ ከሚመሩ ዘርፎች አንዱ ነው። ከስሙ ማየት እንደሚቻለው የዩኒቨርሲቲው የኢንፎርሜሽንና ስትራቴጂክ ኮሚኒኬሽን በመረጃ ዙሪያ የሚሰራ ነው። እንደገና ደግሞ ስልታዊ ተግባቦትን ነው የሚሰራው። በመጀመሪያ ዩኒቨርሲቲው ይዞት የተነሳው ራዕይ ያለው እንደ ሀገር አቀፍ ከፍተኛ ትምህርት ተቋም ደግሞ የተሰጠው ተልእኮዎች አሉት። ስለዚህ እነዚህ ተልእኮዎችና ራዕዩን ለማሳካት በሚያደርገው እንቅስቃሴ ውስጥ የኢንፎርሜሽንና ስትራቴጂክ ኮሚኒኬሽን ዘርፉ የሚሰራቸው የውስጥና የውጭ ግንኙነት ስራዎች አሉ። የውስጡን ብናይ ለምሳሌ እንደ ሀገር አቀፍ ከፍተኛ ትምህርት ተቋም የወሰዳቸውን ተልእኮዎች ለማሳካት በመሰረታዊነት በውስጥ ያሉ አካላት ከመምህራን፣ የአስተዳደር ሰራተኞች፣ ተማሪዎች፣ አመራሩ በየደረጃው ያለው በጋራ መሰለፍ ይኖርበታል። ራዕይ ሊሳካ የሚችለው በጋራ ሆኖ በጋራ መዝመት ሲቻል ነው። በጋራ በአንድ ገጽ ላይ ሆነሽ መንቀሳቀስ ሲቻል ስለሆነ እነዚህ የጠቀስኳቸው ሁሉ አካላት በጋራ ስራዎችን መስራት ይችሉ ዘንድ እርስ በርሳቸው የተግባቦት ስራዎች ሊሰሩላቸው ይገባል። ዩኒቨርሲቲው የአስር ዓመት ስትራቴጂክ ዶክመንት ወይም ደግሞ ስልታዊ እቅድ አቅዶ ነው ስራ እየሰራ ያለውና ለዚህ ዓመት ለትኩረት የተቀመጡ ጉዳዮች አሉ። ስለዚህ ለዛ እነዚህ አካላት ምን ምን አይነት ኃላፊነት ይኖርባቸዋል በሚል እነሱ ተግባብተው ወደ ስራ እንዲመጡ ማድረግ ነው። የሚወያዩባቸው መድረክ የማዘጋጀት አንዱ ትልቁ እንቅስቃሴያችን ነው የነበረው። ሁለተኛው ደግሞ አሁንም እንደ ኢንፎርሜሽንና ስትራቴጂክ ኮሚኒኬሽን በጣም በስፋት ተይዞ የነበረው የ2014 ዓ.ም ትኩረት አቅጣጫችን የነበረው ቀሪው ሁለተኛ ወይም ግማሽ የምንለው የዩኒቨርሲቲው ባለድርሻ አካላት የምንላቸው አጋር አካላት አሉን። ባህር ዳር ዩኒቨርሲቲ በሀገር ውስጥም በውጭ ሀገርም በአሁኑ ሰዓት በድምሩ ከ190 በላይ የሚሆኑ አጋር አካላት አሉት። ከነዚህ አጋር አካላት ጋር ከቀድሞ ምሩቃን ወይም አሉምናይ ከምንላቸው ጋር የተለያዩ ሁሉ ባለድርሻ አካላት የምንላቸው ሚኒስቴር መስሪያ ቤቶች አሉ፣ የክልል ቢሮዎች አሉ፣ የተለያዩ ሁሉ አካላት ጋር በጋራ የሚሰሩ ስራዎች አሉ። ስለዚህ ይሄ የአጋርነት ወይም ዓለም አቀፋዊነት የምንለውን እንቅስቃሴ በስፋት መሄድ ደግሞ ሁለተኛውና በስፋት ታቅዶ የነበረው የኛ ዘርፍ እቅድ ነው የነበረው። በሶስተኛ ደረጃ ማነሳው ዩኒቨርሲቲያችን 60ኛ ዓመቱን ከመስከረም ጀምሮ እስከ 2015 ሰኔ 4 ድረስ ለአመት ሙሉ 60ኛ ዓመቱን ያከብራል። ህብረተሰቡን በመጥቀም ማህበረሰብን በመጥቀም በኩል ይህ ከባድ ማነው ታላቅ ከፍተኛ ትምህርት ተቋም ምንድን ስራዎች መስራት አለበት፣ በእነዚህ 3 ዋና ዋና ጉዳዮች ላይ በጣም ሰፊ ስራ ስንሰራ ቆይተን መልካም ውጤት ማስመዝገብ ችለናል። እነዚህ እቅዶቻችሁ ነበሩ። በ2014 በዋናነት የፈጸማችኋቸው ጉልህ ስራዎች የትኞቹ ናቸው? እንደ ከፍተኛ ትምህርት ተቋም ዋናውን ስራ የምንሰራው በሀገር ውስጥም በውጭ ሀገርም ካለው አጋር አካላት ጋር መሆኑን አንስቻለሁ። ስለዚህ በሀገር ውስጥ ቅድም ያልናቸው ባለድርሻ አካላት በጣም ሰፊ ናቸው። መጀመሪያ የቅርብ ባለድርሻ አካላት የምንላቸው በአማራ ክልል የሚገኙ ዩኒቨርሲቲዎች አሉ። እነዚህ ዩኒቨርሲቲዎች ዋናው ፎረሙ ጽህፈት ቤት ያለው በባህር ዳር ዩኒቨርሲቲ ውስጥ ነው እና እነዚህን ዩኒቨርሲቲዎች በማስተባበር የሚሰሩ በጣም ሰፊ ስራዎች አሉ። ስለዚህ ከሰራናቸው መልካም ስራዎች አንዱ በጣም ትልቁ ነው ብዬ ላነሳ የምችለው እነዚህን የጠቀስኩልሽን 10 ዩኒቨርሲቲዎች ብቻም ሳይሆን ከሌሎች ዩኒቨርሲቲዎች ጋር በመገናኘት በወቅታዊ ሁሉ ጉዳዮች ላይ የምንሰራቸው ስራዎች አሉ። ወቅታዊ ጉዳይ ስንል ዛሬ ሀገራችን ያለችበት ሁኔታ ይታወቃል። ከወቅታዊ ጉዳዮች ጋር በተገናኘ ለምሳሌ ዛሬ ያለው ውጤቱ ምንድን ነው የሚለውን በትክክል ባልመልሰውም በተለይ ቅርብ ጊዜ በተደጋጋሚ ሲነሳ የነበረው የሀገራዊ የምክክር መድረክ ተብሎ የነበረው ጉዳይ ላይ ዩኒቨርሲቲዎች ምን አይነት አስተዋጽኦ ሊኖራቸው ይችላል፣ እንዴት ነው መንግስትን አገርን ማገዝ የሚችሉት በሚባለው ላይ ምሁራን በጣም ሰፊ የሆኑ ሁሉ ውይይቶችን ያካሄዱ ነበርና እነዚህንን ወደ 4 የሚሆኑ አገር አቀፍ የሆኑ ውይይቶችን
ባህር ዳር ዩኒቨርሲቲ ራሱ እየመራ በባህር ዳር ዩኒቨርሲቲ ግቢዎች እነዚህ ሁሉ ውይይቶች ሁሉ ይካሄዱ ነበር። ስለዚህ ይሄ እንደ አንድ መልካም ውጤታችን ነው ብዬ መውሰድ እችላለሁ። ሌላኛው በተለይ የኢትዮጵያ ታላቁ ህዳሴ ግድብ ጉዳይ አለ። የአካባቢ ጥበቃዎችን ስራ እንሰራለን። አካባቢ ጥበቃ የምንላቸው በተለይ ወደ ተፋሰሱ ወይም ደግሞ ወደ ግድቡ ሊሄድ የሚችለውን የውሃ አካል ደለል እንዳይሞላበት በጣና ላይ እና ሁሉ የሚሰሩ የማስተባበር ስራዎች ይሰራሉ። ለተማሪው ከወቅታዊ ሁኔታዎች አንጻር ይሄ ደግሞ ትክክለኛ ያልሆኑ መረጃዎች ዛሬ በአገር አቀፍ ደረጃ እየፈጠሩብን ያለው ወቅታዊ ችግር አለና ትክክለኛ መረጃን የመሻት ጉዳይ፣ ተማሪው በዚህ ጉዳይ ላይ ምን ኃላፊነት ሊኖረው ይችላል፣ ሰላማዊ መማር ማስተማርንም ደግሞ ተግባራዊ ማድረግ ማረጋገጥ ስለሚገባ ባህር ዳር ዩኒቨርሲቲ እንደምታውቂው በአገር አቀፍ ካሉት ተቋማት ውስጥ በሰላማዊ መማር ማስተማር ከሚታወቁት አንዱ ነው። ይህ ሰላማዊ መማር ማስተማር የሚመጣው በዘፈቀደ ሳይሆን በጋራ በምትሰራቸው ተማሪዎቹ በተለያዩ አደረጃጀቶች በውሳኔ ሰጭነትም አብረው የሚሳተፉባቸው ጉዳዮች ስላሉ ነው። ስለዚህ በዚህ ሁሉ ላይ ተሳትፎ እንዲኖራቸው ለማድረግ ይሄ ክፍል በጣም ሰፊ ስራዎችን ሲሰራ ቆይቷል። አነቃቂ ንግግሮች የሚያደርጉ በሀገር ውስጥም በውጭ ሀገርም ያሉ አካላት አሉ። እነዚህን ሁሉ በማምጣት በዚህ በእኛ ዘርፍ ውስጥ የሚሰሩ ናቸውና የተለያዩ ባለድርሻ አካላት በተለይ የውስጣችን ያለው የመምህራን፣ የአስተዳደር ሰራተኞች፣ የተማሪዎች፣ የአመራሩ የተለያዩ ሁሉ አካላት እንቅስቃሴ አስፈላጊ በመሆኑ እነዚህ አካላት የባለቤትነት ስሜት እንዲፈጥሩ ውይይት ነው እንግዲህ ሁሉንም ስራ የሚያመጣው። መነጋገር አለብሽ፣ መግባባት አለብሽ። እነዚህን ሁሉ ስራዎች ለመስራት በጣም ሰፊ የሆኑ እንቅስቃሴዎች ተንቀሳቅሰን ውጤት አምጥተናል ብዬ አስባለሁ። 2015 የባህር ዳር ዩኒቨርሲቲ ለአንድ ዓመት ሙሉ የ60ኛ ዓመት በዓል የሚከበርበት እንደመሆኑ መጠን በዚህ 60ኛ ዓመት ክብረ በዓል ላይ ባህር ዳር ዩኒቨርሲቲ እንደ ዩኒቨርሲቲ እስካሁን ድረስ የሰራቸው ስራዎችን በትክክል ማን ሰራቸው፣ እንዴት ተሰሩ፣ ምን ስላደረግን፣ ወዴት ሄድን የሚባሉ ጉዳዮችን እየገመገምን በዓል ማክበር ብቻም ሳይሆን እስካሁን ከነበረን መልካም ውጤት በተጨማሪ ነገ ደግሞ ምናልባት በቀጣይ 60 ዓመት ዩኒቨርሲቲ ወዴት ነው የሚሄደው፣ ዩኒቨርሲቲው ለማህበረሰቡ ነው፣ ማህበረሰቡ የዩኒቨርሲቲው ነው እና ህብረተሰቡን በመጥቀም ማህበረሰብን በመጥቀም በኩል ይህ ከባድ ማነው ታላቅ ከፍተኛ ትምህርት ተቋም ምንድን ስራዎች መስራት አለበት በሚባለው ላይ ለዩኒቨርሲቲው ዛሬ ለደረሰበት ቁመና ደግሞ አስተዋጽኦ የነበረባቸው አካላት ሁሉ እውቅና የሚሰጥባቸው ፕሮግራሞችን ለማምጣት በጣም ሰፊ የዝግጅት ስራዎች ሲሰሩ የነበረው በ2014 ዓ.ም ነው። በእነዚህ ሶስት ዋና ዋና ጉዳዮች ላይ ዘርፉ በጣም ሰፊ የሆነ የስልታዊ ተግባቦት ስራዎችን ሲሰራ ቆይቷል። በዚህም የተሳካ ስራ ሰርተናል ብዬ ወስዳለሁ። ባህር ዳር ዩኒቨርሲቲ በውጭ ግንኙነት ዘርፍ ምን ስራዎችን እየሰራ ነው? ከየትኞቹ አካላት ጋር ነው የውጭ ግንኙነት አለው የምንለውስ? በአሁኑ ሰዓት በሁሉም አህጉሮች ሊባል በሚችል ሁኔታ ከ190 በላይ የሚሆኑ አጋር አካላት አሉት። የምንሰራው በሁሉም ለምሳሌ ባህር ዳር ዩኒቨርሲቲ አሁን 409 ራሳቸውን የቻሉ ፕሮግራሞች አሉት። በእነዚህ ሁሉ ፕሮግራሞች ከውጭ አካላት ጋር ላንሰራ እንችላለን። በእነዚህ ሁሉ ፕሮግራሞች ላይ የልዕቀት ማዕከል ላንሆን እንችላለን። ነገር ግን ከአካባቢ ሁኔታ አንጻር ባህር ዳር ዩኒቨርሲቲ በተፈጥሮም ካለበት አካባቢ ከአባይ ጓዳ ጥበብ ሲቀዳ በያዝነው መርክ መሰረት በተለዩ ዘርፎች ላይ የምንሰራቸው ስራዎች አሉ። ስለዚህ በግብርና የምንሰራቸው በጣም ሰፊ ስራዎች አሉ። እንዲሁም በጤና ላይ የምንሰራቸው አሉ። በአካባቢ ጥበቃ የአካባቢው ማህበረሰብ ደግሞ በተለይ ከምርታማነት ጋር በተገናኘ ራሱን ስለመቻል ምን ስራዎች ሊሰራ ይችላል የሚባል ምሁራንን በማሳተፍ የሚሰሩ በጣም ሰፊ ስራዎች አሉ። ለምሳሌ ቅርብ ጊዜ ባህር ዳር ዩኒቨርሲቲ 11 ሌሎች ዩኒቨርሲቲዎችን በማሳተፍ ከውጭ ግንኙነት ላይ የሚሰራቸው ስራዎች በጣም ከፍ ያሉ በመሆናቸው 7.7 ሚሊዮን ዶላር ሊያወጣ የሚችል ከዩኤስአይዲ ጋር ያሸነፍነው ፕሮጀክት አለ። ይሄ ፕሮጀክት የመጣው ከዓለም አቀፍ አጋር አካላት ጋር በስፋት መስራት በመቻላችን ነው። ለመጪው 5 ዓመት በተለያዩ የአቅም ግንባታ ስራዎች ላይ የሚሰሩ ስራዎችን ሊካሄድበት የሚችል ይህን የጠቀስኩልሽን ያህል ገንዘብ ሊያወጣ የሚችል ስራ ተጀምሯል። ይሄ የውጭ ግንኙነት የምንሰራቸው ስራዎች ናቸው። ሌላኛው ግን ዩኒቨርሲቲው የምርምር ዩኒቨርሲቲ ለመሆን ሲሰራ ቆይቷል። 11 ዓመት ሆኖታል። ቅርብ ጊዜ ግን እንደምታውቂው በሀገር አቀፍ ደረጃ ከፍተኛ ትምህርት ተቋማትን የምርምር ዩኒቨርሲቲ፣ ቴክኒካል ዩኒቨርሲቲ፣ አጠቃላይ ዩኒቨርሲቲ የተባሉ መከፋፈል ሲጀምር ባህር ዳር ዩኒቨርሲቲ 10 ሙሉ ዓመት ሲሰራበት የቆየ በመሆኑ በቀላሉ አንደኝነት ደረጃን አግኝተው ኢትዮጵያ አሁን ካሏት 8 የምርምር ተቋማት አንዱ ባህር ዳር ዩኒቨርሲቲ ነው፣ በደረጃውም አንደኛ ሆኖ ማለት ነው። ስለዚህ እንደ ምርምር ተቋም ምንድን ነው የሚሻለው?
የምርምር ዩኒቨርሲቲ ዛሬ ሆን እንጂ ድሮ በነበረው አይነት አካሄድ መሄድ የለብንም እና ምሁራን ምርምር የበለጠ መስራት እንዲችሉ አቅማቸው መገንባት አለበት። ስለዚህ በውጭ ላይ ያሉት የአጋርነት ስራዎቻችን ወይም ኢንተርኤክስተርናል ሪሌሽንስ እና የዓለም አቀፋዊነት ግንኙነት ባልናቸው ውስጥ ከምናመጣቸው ስራዎች አንዱ የእኛን ምሁራን አቅም የመገንቢያ ሁኔታዎች ከሌሎቹ አካላት ጋር እንሰራለን። ስለዚህ በዚህ ዓመት ብቻ ወደ 3 የሚሆኑ ምሁራን ከፍተኛ ምርምር ውስጥ ሊገቡ የሚችሉባቸው አቅም መገንቢያ ስራዎች ሲሰሩ ቆይተዋል። ከዚህ በተጨማሪ ግን ቅድም እንዳልነው እኛ ዓለም አቀፍ ተወዳዳሪ መሆን ነው ህልማችን። ስለዚህ ዛሬ ላይ ያሉ ፕሮግራሞቻችን አሉ። ቅድም የተከሰሉት 409 ያልናቸው ከነዚህ ውስጥ 89 በሶስተኛ ወይም በፒኤችዲ ዲግሪ የምናካሄዳቸው ፕሮግራሞች ናቸው። እነዚህ ፕሮግራሞች ግን በቁጥር ማብዛት ብቻ ሳይሆን አቅማቸው፣ ስታንዳርዳቸው በዓለም አቀፍ ደረጃ ከፍ እንዲል በጣም ሰፊ ስራዎች መሰራት አለባቸው። እነዚህንን የምናደርገው ደግሞ ከውጭ ካሉ ከፍተኛ ትምህርት ተቋማት ጋር፣ ከዩኒቨርሲቲዎች ጋር፣ መንግስታዊና መንግስታዊ ካልሆኑ ተቋማት ጋር የምናደርገው መስተጋብር ነው የእነዚህንን ፕሮግራሞች አቅም በዓለም አቀፍ ደረጃ ተወዳዳሪ እንዲሆን የሚያደርገው። ከዚህ ጋር ላነሳ የምችለው በነገራችን ላይ በ2014 ዓ.ም 4 የባህር ዳር ቴክኖሎጂ ኢንስቲትዩት ወይም በቀድሞ ስሙ ፖሊቴክኒክ የሚባለው ግቢ 4 ትልልቅ ፕሮግራሞች በዓለም አቀፍ ደረጃቸው ከፍ ብሎ እዛ ደረጃ ሁሉ ሰርቲፊኬት ሊሰጣቸው ጥቅምት ቀጠሮ ተይዟል። ለዛ ግን በጣም ሰፊ ስራ ሲሰራ የቆየበት አመት ነው። እንደዚሁም 2 የልዕቀት ማዕከላት በኢትዮጵያ ፋሽን ዲዛይን ቴክኖሎጂ ኢንስቲትዩት ስር ያሉ 2 ማዕከላት ደግሞ እንደዚሁ በ15 ዓለም አቀፍ መመዘኛዎች አልፈው እውቅና ተሰጧቸዋል። ስለዚህ እነዚህ ሁሉ ነገሮች የሚመጡት ከሀገር አቀፍ እንቅስቃሴዎቻችን አልፍ ብለን በውጭ ሀገር በጋራ በምንሰራቸው የአጋርነት ስራዎች፣ የዓለም አቀፋዊነት ስራዎች ናቸው ብዬ ጠቅሳለሁ። ጥሩ። ከውጭ ግንኙነቱ ባሻገር ምን አይነት የሀገር ውስጥ ግንኙነት ሳለው ዩኒቨርሲቲው? እንደ መነሻ ልንወስድ የምንችለው ለአማራ ክልል የሚገኙ 10 ዩኒቨርሲቲዎች ህብረት አለ፣ ፎረም የምንለው። ከእነዚህ ጋር በቅርበት የሚሰራቸው በጣም ሰፊ ስራዎች አሉ በነገራችን ላይ። ምክንያቱም አንድ ክልል ላይ ነው ያሉት፣ በአንድ አካባቢ ነው፣ በአንድ ተፈጥሮ አካባቢ ላይ እንደመሆናችን መጠን በጋራ የጋራ የሆኑ ጉዳዮች አሉ። ባህር ዳር ዩኒቨርሲቲ ከእነዚህ ዩኒቨርሲቲዎች ጋር በመሆን በየአመቱ በጣም ሰፊ የሆነ የአካባቢ ጥበቃ ስራዎች ይሰራል። ዩኒቨርሲቲው ደግሞ በልዩ ሁኔታ የራሱ የችግኝ ጣቢያዎችን ሁሉ ራሱ እንትን ብሎ የራሱን ችግኝ ነው ለአካባቢ ጥበቃ ችግኝ መትከል እንቅስቃሴዎች ላይ፣ የአረንጓዴ አሻራ የሚባሉ ፕሮግራሞች ላይ ሌሎቹን አሳትፎ ይሰራል። ሌላው ግን አካባቢያዊ ጠቀሜታ ያላቸው የጋራ የምንሰራቸው ስራዎች አሉ። በትምህርት ጉዳይ የሚሰሩ ስራዎች አሉ። በጤና ጉዳይ በጋራ የምንሰራቸው ስራዎች አሉ። በወቅታዊ ጉዳዮች ላይ ለምሳሌ ቅርብ ጊዜ በሰሜናዊ ሀገራችን ክፍል በተቀሰቀሰው ጦርነት ምክንያት በአካባቢው ተፈጥሮ የነበሩ ችግሮች አሉ። ለምሳሌ ትምህርት ቤቶች ጉዳት ደርሶባቸዋል። የተወሰኑ መምህራንም ተማሪዎችም ከስራ ሁሉ ውጪ ይሆናሉ። ስለዚህ እነዚህ አካባቢዎችን በጋራ እንዴት ማገዝ ይቻላል፣ ወደ ነበሩበት እንዴት መመለስ ይቻላል በሚለው እንደ እውቀት ተቋም በእውቀት ምን ማገዝ ይቻላል የሚባለውን ስራ በጋራ እንሰራለን። ስለዚህ እንደ እውቀት ተቋም ምንድን ነው መስራት የሚቻለው? ምን ምርምር ብንሰራ ምን ልናገኝ እንችላለን? ተማሪዎቹን ደግሞ በተለይ አንዳንድ ጊዜ ከመምህሩ ጋር ፊት ለፊት መማር ማስተማር ላይ መሳተፍ ያልቻሉትን ባሉበት ቦታ ሁሉ እንዴት መድረስ ይቻላል? ሌላው በአካባቢያችን ደግሞ በዚህ ቅድም ባልነው ቀውስ ምክንያት የተፈጠሩ ችግሮች ጉዳቶቹ ምን ያህል ናቸው የሚለውን የማማከር ስራ፣ የምርምር ስራዎች ይሰራሉ። የተሰሩ ስራዎች ደግሞ በዓለም አቀፍ የህትመት አጋጣሚዎች ሁሉ ወጥተው ህብረተሰቡ አካባቢውን በትክክል የደረሰውን ሁኔታ አውቆ መርዳት እንዲችል ለማድረግ የሚሰሩ ስራዎች አሉ። 2014ን በዚህ በኩል ጥሩ ውጤት ካየንበት እንቅስቃሴ አንዱ እሱ ነው ይወስዳሉ። ዩኒቨርሲቲዎች እንደሚታወቀው የተሰጣቸው ከ3 ተልእኮ አላቸው፣ መማር ማስተማር፣ ምርምርና ማህበረሰብ አገልግሎት ነውና ባህር ዳር ዩኒቨርሲቲ ከእነዚህ ዘርፎች በመማር ማስተማር ስራው 2014 እንዴት ነው ያሳለፈው ማለት እንችላለን? እንደ ከፍተኛ ትምህርት ተቋም ዋናው የመጀመሪያው ተልእኳችን በመማር ማስተማር በኩል ለሀገሪቱ አስፈላጊ የሆኑ ምሁራንን ማፍራት የሚለው ነው። ወደ 409 ፕሮግራሞች ናቸው ያሉን። ስለዚህ በመማር ማስተማር በኩል በየአመቱ አዳዲስ ነገሮችን አይደለም የምናመጣው፣ ግን መጀመሪያ የያዝናቸውን ውጤታማ እንዲሆኑ ጥራት ያላቸው እንዲሆኑ አሁን በአገር አቀፍ ደረጃ እንደምታየው በተለያዩ ሁሉ ከፍተኛ ትምህርት ተቋማት ተመሳሳይ ፕሮግራሞች ይኖራሉ። ብዙ ጊዜ በተለይ 2014 ላይ በእነዚህ እንቅስቃሴዎች ላይ 2 ጉዳዮችን ማንሳት ይችላሉ።
የስርዓተ ትምህርት ፍተሻ የሚባለው አንዱ እንቅስቃሴ ነበርና በጣም በርካታ ፕሮግራሞች በባህር ዳር ዩኒቨርሲቲ TQM ወይም ቶታል ኳሊቲ ማኔጅመንት በአማርኛው ደግሞ የአጠቃላይ ጥራት አስተዳደር የምንለው ዳይሬክቶሬት አለ። በሱ መሪነት የተለያዩ ምሁራን የሚሳተፉበት የፕሮግራሞች ዳሰሳ ስራ ሲሰራ ነበር። ስለዚህ ፕሮግራሞቹ የትኞቹ ቢቀጥሉ መልካም ነው? የትኞቹ ወደ ሶስተኛ ወደ ሁለተኛ ማደግ ይችላሉ? የትኞቹ ተጨማሪ ሪሶርስ ይፈልጋሉ? የትኞቹ ተማሪውን ማርካት እየቻሉ ነው የሚባል በጣም ሰፊ ስራዎች ሲሰሩ ነበር። ሁለተኛው ደግሞ ቅድም እንዳነሳሁት ምሩቃን በራሳቸው በየትኞቹ ፕሮግራሞች ላይ ያሉ ምሩቃን ናቸው በአገር አቀፍ ደረጃ ገበያ ላይ ወጥተው ተወዳዳሪ መሆን የቻሉት? የትኞቹ ናቸው ደግሞ እንደዚሁ እንደው ምናልባት በስም ከፍተናቸው ያን ያህል የቅጥር ሳትስፋክሽን ያልደረስንባቸው የሚባሉ ስራዎች ሲሰሩ ነበር? አሁን ባልኩት ሴክሽን ማለት ነው። ስለዚህ እውነት ለመናገር ባህር ዳር ዩኒቨርሲቲ በጣም በጥሩ ደረጃ ላይ እንዳለ፣ በብዙ ፕሮግራሞች ምሩቃን የስራ የመቀጠር እድላቸው በጣም ሰፊ እንደሆነ ማየት ተችሏል። ይሄኛውን ነው የሚሰራው። ሁለተኛው ምሁራን በተመደቡባቸው በሚያስተምሩባቸው ትምህርት ክፍሎች ውስጥ ለተቀመጠላቸው ዓላማ የሚያስችላቸውን አቅም እየገነቡ ነው ወይ? ምሁራን እየተመራመሩ መማር ማስተማሩን በሚሰሩት ምርምር እያገዙ ነው ወይ? የቅኝት ስራዎች ይሰራሉ። የቅኝት ስራዎች ብቻም አይደለም ደግሞ የእነዚህንን ምሁራን አቅም የመገንባት ተማሪዎቹን ደግሞ ቅድም ሳነሳ እንደነበረው በተለያየ ሁሉ ጉዳይ ላይ ኃላፊነት ወስደው በተለይ መማር ማስተማሩ ላይ ሰላማዊ የሆነ ተሳትፎ ሊኖራቸው እንዲችል፣ ያው አንዳንዴ ከሩቅ ቦታ እንደምትሰሚው ተማሪው ቅርብ ጊዜ እንዳለመታደል ሆኖ በአገር አቀፍ ደረጃ ካሉ አንዳንድ ያልተመቻቹ ሁኔታዎች ጋር በተገናኘ ተማሪዎች ከትምህርታቸው ላይ ትኩረት በማድረግ ፋንታ አንዳንድ ነገሮች መውሰድ መመለስ ነገሮች ይኖራሉ እና እንደዛ ያሉ ጉዳዮች እንዳይመጡ ባህር ዳር ዩኒቨርሲቲ ግን በልዩ ሁኔታ የተማሪዎች ህብረት የሚባለው እና የተማሪዎቹን አጠቃላይ እንቅስቃሴ የሚከታተለው ዘርፍ በአገር አቀፍ ደረጃ በመልካም ስም የሚነሳ ነው እውነት ለመናገር። ስለዚህ ተማሪዎች ሰላማዊ መማር ማስተማር ማምጣት እንዲችሉ የእነሱ ኃላፊነት እስከምን ድረስ ነው የሚባሉ ስራዎች ይሰራሉ። ሌላው ከመማር ማስተማሩን በተጨማሪ የሚሰጡ ፈተናዎች ተከታታይ ምዘና የሚባሉትን ሁሉ በትክክል ግን ወደ ታቀደው ነገር እየወሰዱ ነው ወይ የሚባል ሰፊ ክትትሎች ይሰሩ ነበር። መምህራን ከመማር ማስተማሩ ጎን ለጎን ምርምርም እንዲሰሩ ይጠበቃል እና ባህር ዳር ዩኒቨርሲቲ በዚህ አመት በዋናነት አበርክቸዋለሁ የሚለው ምን ምን የምርምር ስራዎች አሉ? ባህር ዳር ዩኒቨርሲቲ የምርምር ዩኒቨርሲቲ ይሆናለሁ ሲልም በሁሉም ዘርፍ የምርምር ዩኒቨርሲቲ ይሆናል ማለት አይደለም። ሙሉ በሙሉ የምርምር ዩኒቨርሲቲ ብቻ ይሆናል በተባለ ጊዜ የሁለተኛና የሶስተኛ ዲግሪ ትምህርቶች ይቀጥላሉ። እነሱ እየቀጠሉ ግን ምንድነው እየተሰራም ያለው? መምህራን የማሳተም መምህራን ጠቃሚ የሆኑ ምርምሮችን መስራት የሚችሉበትን አቅም ማሳደግ ነው። ሁለት ነገሮች እዚህ ጋር ይነሳሉ። አንደኛ መምህራን አቅማቸው ማደግ ብቻም ሳይሆን የተፈጠረው ስልት ወይም የተፈጠረው ሲስተም የምትዩ ነገር ወደዛ የማሳተምን እንደ ባህል እንዲወስዱ ሁኔታዎችን ማመቻቸት ያስፈልጋል። አቅማቸው ከተገነባ በኋላም መምህራን ይመለከተኛል ብለው ወደዛ እንዲገቡ ሰፊ የሆኑ የክትትል ስራዎች ይሰራሉ። የማበረታቻ ጉዳዮች፣ ለምሳሌ የምርምር ገንዘብ ሲሰጥ አንድ ሰው ብቻውን ካቀደው ምርምር ይልቅ በቡድን ሆኖ የታቀዱ ስራዎች ቅድሚያ ይሰጣቸዋል በባህር ዳር ዩኒቨርሲቲ። ምክንያቱም ምርምር የሚሰሩ አካላት ከተለያዩ ሳይንስ አንድ ላይ ሲመጡ ይሄ በእንግሊዝኛው መልቲ ዲሲፕሊነሪ የምንለው የተሻለ ያበረታታል። ከዚህ በተጨማሪ በጣም ያደገ ነው ባልልም ሴቶችን ወደ ተመራማሪነት ለማምጣት ብዙ የሚሰሩ ስራዎች ያሉትን ያህል በቂ ስራ ነው ወይም ደግሞ ውጤት አምጥተን ጨርሰናል የሚባልበት ቀን ወደፊትም አይመጣም፣ ግን ከጊዜ ወደ ጊዜ ማሻሻል ይጠበቅብናል። ስለዚህ በዛ ዙሪያም ተመራማሪዎችን ወደዛ የማምጣት እንቅስቃሴዎች አሉ። ሌላኛው ግን ያው ተመራማሪዎች አሁንም ደግሞ ምሁራን ብቻ ሳይሆኑ በተለይ በሶስተኛ ዲግሪ ያሉ የድህረ ምረቃ ተማሪዎቻችን ምርምሮችም ያስፈልጋሉና እዛ ላይ የሚሰሩ ስራዎች ምሁራን አብረው ከነሱ ጋር እንዲያሳትሙ የማድረግ በጣም ሰፊ ክትትል ይደረጋል። ሌላው ደግሞ እየሰራን ያልናቸው ስራዎች ዩኒቨርሲቲያችንም ከፍ የሚያደርጉት በዓለም አቀፍ ደረጃ ስንታወቅ ነው። በዓለም አቀፍ ደረጃ ስንታወቅ ነው እንደዚሁ ደግሞ ቅድም እንዳልነው የምርምር ገንዘቦችን ማሸነፍ የምንችለው። እነዚህ ሁሉ ስራዎች ለማምጣት የምሁራን በጋራ መንቀሳቀስና ከሌሎቹ ሁሉ ኔትወርኮች ጋር በጋራ መገናኘት ስለሚያስፈልግ ከነዚህ ሁሉ አካላት ጋር አብረው እንዲሰሩ በጣም ሰፊ ስራዎች እየተሰሩ ነው ያለው። በነገራችን ላይ በዚህ ዓመት በጣም ሰፊ የሆነ አጃንክት ፕሮፌሰር የምንላቸው በውጭ ሀገር የሚኖሩ ነገር ግን ባህር ዳር ዩኒቨርሲቲ የፕሮፌሰርነት አባልነት ሰጧቸው በጋራ ከኛ ምሁራን ጋር የሚሰሩ አካላት አሉ።
በተለይ በህክምናና ጤና ሳይንስ ኮሌጅ ላይ ያሉት ቁጥራቸው በጣም ሰፊ ናቸው። በባህር ዳር ቴክኖሎጂ ኢንስቲትዩት እና በኢትዮጵያ ፋሽን ዲዛይን ቴክኖሎጂ ኢንስቲትዩት በሌሎችም እንደዚሁ እያሉ የመጡ አሉ እና በተለይ በግብርና፣ በጤና፣ በኢነርጂ ወይም የኃይል እና በአካባቢ ጥበቃ በእነዚህ ሁሉ ጉዳዮች ላይ የምንሰራቸው ስራዎች በጣም ሰፊ ውጤት እያስመዘገቡ ያሉ፣ የዩኒቨርሲቲውን አቅምም ከፍ እያደረጉ ያሉ፣ ዩኒቨርሲቲው ደግሞ ከሀገርም አለፍ ብሎ በዓለም አቀፍ ደረጃ ክሱት እንዲሆን በጣም ሰፊ አስተዋጽኦ እያደረጉ ያለው ቅርብ ጊዜ የነበረ አንድ ጥናት በፈረንጆች አቆጣጠር በ2019 ከሰሃራ በታች ካሉ 20 ትልልቅ ዩኒቨርሲቲዎች ባህር ዳር ዩኒቨርሲቲ አንዱ ሆኖ መቆጠር ችሏል። በምርምር ዙሪያ ላይ ምርምር በተለይ የትምህርት ምርምር ኤጁኬሽናል ሪሰርች በምንለው ማለት ነው። ስለዚህ እነዚህ ሁሉ እንቅስቃሴዎች ቅርብ ጊዜ በጣም እየተሻሻሉ አሁን ላይ ደግሞ ሁሉም ሰው በየቦታው ይመራመራል። ግን ተመራምረን በየትኞቹ ምርምሮች ነው የህብረተሰቡን ችግር እየፈታን ያለ ነው የሚለው በጣም መጠየቅ አለበት እና በዚህ ዙሪያ ላይ ባህር ዳር ዩኒቨርሲቲ በዚህ ዓመት እያደረገ ያለው ክትትል ከነበረው በጣም የተሻለ ነው። ወደፊትም ተጠናክሮ ይቀጥላል ብዬ አስባለሁ። የማህበረሰብ አገልግሎት ላይ እንደ ዩኒቨርሲቲ 2014 እንዴት ነበር ያሳለፋችሁት? የማህበረሰብ አገልግሎትን በሚመለከት ባህር ዳር ዩኒቨርሲቲ በተለይ ሶስት ጉዳዮችን ሁሌም ያነሳል። አንደኛው በባህር ዳር ከተማ ውስጥ ከተማውን እንደ አንድ የማህበረሰብ አገልግሎት ሳይት ወይም ደግሞ ለዛ ማካሄጃ በትኩረት የሚሰራበት ቦታ ማለት ነው። እሱን እንደ አንድ ይወስዳል። ሁለተኛ ደግሞ በቆለላ የምንለው የገጠር ሞዴል መንደር ሁሉ ተፈጥሮ እዛ አካባቢ የማምረት ሁኔታዎች የተሻለ እንዲሆኑ ህብረተሰቡ ከተፈጥሮ እንትን ኃይል በማግኘት እንዴት ኑሮ ማሻሻል ይችላል፣ የቤት አሰራር ጉዳዮች፣ መማር ማስተማር ላይ ጥራትን ስለማምጣት በትኩረት የሚሰራቸው ስራዎች አሉ። ሌላኛው ደግሞ በብር አዳማና በቤዛዊት የምንላቸው ደግሞ ወደ ገጠር ወጣ ብለን የሚሰሩ የአካባቢ ጥበቃ፣ የተራቆቱ መሬትን ወደ ነበረበት የመመለስ እነዚህ የዚህ ዓመት ብቻ ትኩረት ሳይሆን ከዚህ በፊትም ከዓመታት በፊት ጀምሮ ሶስት ዋና ዋና የትኩረት አቅጣጫዎች ተብሎ የተሰሩ ናቸው እና በእነዚህ ዙሪያ ላይ በጣም ሰፊ ስራዎች ነው ሲሰራ የቆየው። ሌላው የ2014 ላይ ቅድም ካነሷቸው በተጨማሪ በትኩረት የምንወስዳቸው ከወቅታዊ ጉዳዮች ጋር በተገናኘ ምሁራን በጋራ የሚሰሯቸው ስራዎች አሏቸው። ለምሳሌ ወደ አምስት የተለያዩ ሁሉ ዘርፎች አንዱ በኮሚኒኬሽን የተሳሳቱ ወይም ትክክል ያልሆኑ መረጃዎች በማህበረሰብ ውስጥ የሚያመጡትን መጥፎ ውጤት ሳይንሳዊ በሆነ መንገድ ማስቆም ይቻላል በሚባለው የማማከር ስራዎች ይሰራሉ። እንደገና ደግሞ ቅድም እንዳልነው ከአካባቢው ጋር በተገናኘ ችግር የደረሰባቸው በጦርነቱ በቀጥታ ተጎጂ የነበሩ ሁሉ አካላት እንዴት መልሰው ወደ ነበረበት ህይወት ሊመለሱ ይችላሉ በሚባለው ደግሞ ሰፊ የሆነው የማማከር ስራ የሚሰሩ አሉ። ችግሮቹን ለመፍታት የሚወሰዱ እርምጃዎች ላይ እንደ ግብዓት ሊሆን የሚችል ሁሉ ሳይንሳዊ በሆነ መንገድ መረጃዎችን የማጠናከር ሁሉ ስራዎች የሚሰሩ ምሁራን አሉ። የህግ አገልግሎት ድጋፍ ይሰጣል። የመምህራን አቅም የመገንባት ስራዎች ባህር ዳር ዩኒቨርሲቲ ይሰጣል፣ በባህር ዳር ከተማ በሌሎችም ቦታዎች ላይ። ስለዚህ በጣም ሰፊ የሆነ የማህበረሰብ ተኮር ስራዎች እየተሰሩ ነው ብሎ መውሰድ ይቻላል። ሌላው እዚህ ግሽ አባይ የምንለውና የአባይ መነሻ አካባቢ ላይ እዛ ላይ ያለው ቦታ መልማት አለበት፣ እዛ ላይ ያለው ቦታ መራቆት ስለሌለበት ቅርብ ጊዜ ሌሎችን ሁሉ እንጅባራና ደብረ ማርቆስ ዩኒቨርሲቲን ሁሉ በማሳተፍ ባህር ዳር ዩኒቨርሲቲ ቅድም እንደጠቀስኩልሽ የሌሎቹ እነዚህ በአማራ ክልል የሚገኙ ዩኒቨርሲቲዎች ዋና ሴንተርም እንደመሆኑ እነዚህን በማሳተፍ አካባቢውን የማልማትና የመጠበቅ ስራዎች በዩኒቨርሲቲው የማህበረሰብ ተኮር አገልግሎት ውስጥ የምንሰራቸው ዋና ዋና ስራዎች ናቸው እና በ2014 እነዚህ በስኬት ተሰርተዋል ብዬ ይወስዳሉ። 2015 ያው በበጀት አመት ደረጃ ተጀምሯል እና ምን እቅዶች አሉ? ምን ዝግጅቶች አሉ 2015ን ከዚህ የተሻለ ለመፈጸም? ባህር ዳር ዩኒቨርሲቲ ለ10 አመት የሚቆይ በተለያዩ አካላት ተሳትፎ አሳታፊ በሆነ መንገድ የተዘጋጀ ሰፊ የሆነ የስልታዊ እቅድ ወይም ስትራቴጂክ ፕላን ይዞ ነው እየሰራ ያለው እና ከአመት አመት ስንሄድ የተለዩ ብዙ ነገሮች ሳይሆን የምናደርገው አምና ስንሰራ የነበረው ላይ የትኛው ላይ ውጤት ነበረን፣ የትኛው ላይ የቀሩ ነገሮች አሉ እና በአዲስ አመት ደግሞ በምን ጉዳይ አሻሽለናቸው በምን አይነት አካሄድ የበለጠ ልንሰራቸው እንችላለን በሚባል ሰፊ የእቅድ ግምገማ ይካሄዳል። በነገራችን ላይ ዩኒቨርሲቲ 2014ን እንዳጠናቀቀ እንደ ዩኒቨርሲቲ አንድ ግምገማ ነበረ። ከዛ ውጭ ግን በአምስቱ የምክትል ፕሬዚዳንት ዘርፎች የሚመሩ እንትኖች አሉ።
በእነዚህ ምክትል ፕሬዝዳንቶች የሚመሩ ዘርፎች ራሳቸውን ችሎ አመታዊ የነበረው እንቅስቃሴያቸው ምንድን ነበር? የ2015 ምንድን ቢያቀዱ ጥሩ ነው በሚባለው ታይቷል። ከዛ ተጨማሪ ደግሞ ከፊል አውቶኖማስ የምንላቸው የባህር ዳር ቴክኖሎጂ ኢንስቲትዩት፣ የኢትዮጵያ ፋሽን ዲዛይን ቴክኖሎጂ ኢንስቲትዩት እና የሕክምናና ጤና ሳይንስ ኮሌጃችን ሶስቱ አሉ። እነዚህ ሁሉ እያንዳንዱ ያከናወኗቸው ሁሉ ጉዳዮች አመራሩ እየተገኘ በአካል ገምግሟል። ከዚህ በተጨማሪ ደግሞ አካዳሚክ ዩኒቶች የምንላቸው በየግቢዎች 15 ናቸው እንግዲህ አጠቃላይ ያሉት። እነሱ ደግሞ ወደ ታች ሲወርድ ምንድን ነበር ሲሰሩ የነበረው? 2015ስ ምን ሊሰሩ ይችላሉ በሚባለው በጣም ሰፊ የግምገማ ስራዎች ተሰርተዋል። ስለዚህ በዚህ የዝግጅት ምዕራፍ የትኞቹ ጥሩ ውጤት ነበሩ፣ የትኞቹ ደግሞ ክፍተቶች ነበሩ፣ ምን ስለሆነ እንደዚህ ሆነ፣ ወደፊት ምን ብናደርግ ጥሩ ነው የሚባሉት ነገሮች የሚታዩበት ስለነበር ያንን በስኬት አጠናቀናል ብዬ ነው የምወስደው። በ2015 የሚሰሩ ምንድን ናቸው ካልሽ፣ ቅድም የነበሩ ያነሳውልሽን ሁሉ ነገሮች አጠናክረን የበለጠ መስራት ይኖርብናል። በነገራችን ላይ ቅድም ካልኳቸው ሁሉ ጉዳዮች በተለይ በሶስት ዋና ዋና ጉዳዮች ላይ ዩኒቨርሲቲው በየአመቱ አሁንም በእጥፍ ለማሻሻል አቅዶ ነው እየሰራ ያለው። ለምሳሌ ቅድም እንዳልኩሽ ዩኒቨርሲቲው ይዞት የተነሳው ራዕይ አለ። ያ ራዕይ ግን ሼርድ ነው ወይ? ያ ራዕይ የሁሉም ነው ወይ? መጀመሪያ ሲወጣ ራዕያችን የጋራችን ነበር ወይ? ሁላችን ተማክረን ነው ወይ ያወጣ ነው የሚባለው አንድ ነገር ሆኖ እሱን ጨርሰን ወጠናል። ግን ይሄ ጉዳይ ግን በእያንዳንዱ ፈጻሚ አካል የባለቤትነት ስሜት አለ ወይ የሚባለው አሁንም በቂ ስራ ሰርተናል እና ጨርሰናል የሚባል አይደለም። በሱ ዙሪያ ላይ አሁንም ዩኒቨርሲቲው በስፋት ሊሰራ አቅዷል። ከዚህ በሁለተኛ ደረጃ ላነሳ የምችለው የምርምር ዩኒቨርሲቲ ነን። የምርምር ዩኒቨርሲቲ ስንሆን ደግሞ ተመራማሪዎች ነን፣ ምርምር ነው የምንሰራው እያልን በዓለም አቀፍ ደረጃ ስማችንን ማንሳት ብቻ ሳይሆን ከምርምሮቻችን ግን ስንት ማህበረሰብ እየተጠቀመ ነው? ምርምሮቻችን በትክክል ግን ህብረተሰቡ ያለውን ችግር እየፈቱ ነው ወይ የሚባለው ጉዳይ በጣም መታየት አለበት። ስለዚህ በዚህ ዙሪያ ላይ የምንሰራቸው ምርምሮች ላይ የሚደረጉ ክትትሎች፣ የኳሊቲ ወይም የጥራት ቼክ የምናደርጋቸው፣ ጥራትን ለማስጠበቅ የምንሄድባቸው እንቅስቃሴዎች መማር ማስተማር ጋር መማር ማስተማሩ ከምርምር ጋር እንዴት መገናኘት ይችላል? ምክንያቱም መማር ማስተማር ውጤታማ የሚሆነው ከመማር ማስተማር ሂደቱ ጋር በተገናኘ ከግባቱ ጋር በተገናኘ ከውጤቱ ጋር በተገናኘ ያሉ ጉዳዮች በምርምር ሲደገፉ ነው። ስለዚህ ምርምሩ ከዚያ ጋር ይገናኛል፣ ምርምሩ ከህብረተሰቡ ጋር ይገናኛል በሚባሉት በጣም በስፋት መሰራት ያለበት ጉዳይ ነው። ይሄ ሁለተኛው ነው። ሶስተኛውና የመጨረሻው ባይዘ ሶስት ብቻ ሆነው አይደለም፣ በጣም ሰፊ የሆነ ዓለም አቀፍ አጋር አካላት አሉን ብዬሻለሁ። ከ90 በላይ የሚሆኑ የተለያዩ ፕሮጀክቶች አሉ፣ ደረጃቸው ከፍም ዝቅም ያሉ እየተጠናቀቁም ያሉ እየተጀመሩም ያሉ አሉ። ከነዚህ አጋር አካላት ጋር የቁጥሩን ያህል ከነዚህ ሁሉ ጋር በጋራ ሲሪየስሊ ለዩኒቨርሲቲው ብቻ አይደለም ለክልሉ ብቻ አይደለም ለሀገር ሊጠቅም የሚችል ጉዳይ እያመጣን ነው ወይ የሚባለው ጉዳይ በስፋት በ2015 ደግሞ በጣም በልዩ ሁኔታ ሊሰራበት የታቀደ ጉዳይ ነው። 2015 የባህር ዳር ዩኒቨርሲቲ ለአንድ ዓመት ሙሉ የ60ኛ ዓመት በዓል የሚከበርበት እንደመሆኑ መጠን በአንድ ወይም በሌላ መንገድ ሁሉም ዘርፎች በዚህ የ60ኛ ዓመት ክብረ በዓላችን ላይ በዓል ማክበር አንዲት ነገር ሆና፣ ሰፊው ህልማችን ግን በተለይ በቀጣዩ ዘመናት አጋር አካላት ጋር ምን እንሰራለን። እስካሁን ድረስ ተመርቀው በዓለም አቀፍ ደረጃ ባህር ዳር ዩኒቨርሲቲን ያስተዋወቁ ሰዎች አሉ። በሀገር አቀፍ ደረጃ ባህር ዳር ዩኒቨርሲቲ ነው የነበርን ያሉ አሉ። በነገራችን ላይ ዛሬ 11 የኢትዮጵያ ከፍተኛ ትምህርት ተቋማት ፕሬዚዳንቶች የባህር ዳር ዩኒቨርሲቲ ተማሪዎች የነበሩ ናቸው፣ ምሩቃን ናቸው። ስለዚህ እነዚህ ሁሉ አካላት በጋራ ሆነን እስካሁን 60 ዓመት ስንሞላ እዚህ ደርሰናል፣ ከእንግዲህ ደግሞ ወዴት ነው የምንሄደው በሚባለው ላይ የአካዳሚክ ጉዳዮች፣ የምርምርና ማሳሎት፣ የኢንፎርሜሽንና ስትራቴጂክ ኮሚኒኬሽን፣ የአስተዳደር ጉዳዮች፣ የቢዝነስና ልማት፣ የፕሬዚዳንቱ ጽህፈት ቤት፣ ሌሎቹ ሁሉ በስፋት አመቱን ሙሉ ይሄዱበታል፣ ይወያዩበታል፣ ይመክሩበታል፣ ይወስኑበታል ብለን ተስፋ የምናደርግበት እና ተስፋ የተጣለበት አመት ነው ብዬ ይወስዳሉ። አማን ይሁን ቸር ያሰማ። በመጨረሻ አሁን ይኸው የምንገኝበት ጊዜ የበዓል መዳረሻ ላይ እንደመሆኑ መጠን የእንኳን አደረሳችሁ መልእክት ማስተላለፍ ይችላሉ። ለሀገራችን ህብረተሰብ፣ ኢትዮጵያ ዛሬ ያለችበት ሁኔታ እውነት ለመናገር በቃላት እንደዚህ ነው እንደዛ ነው የምንለው አይደለም። የተሻለ ተስፋ ያላት ሀገር ነች። ዛሬ በፈተና ላይ ብንሆንም ነገ ከነገ በኋላ ለልጅ ልጆች የሚተርፍ መልካም ስራ እየሰራን የምንሄድ ሰዎች እንኖራለን።
ስለዚህ ይሄ ፈተና እንዳለ ሆኖ ግን በዚህ ፈተና ላይ ነው ያለነውና አዲስ አመት እየገባ ያለው መጪው አመት 2015 አመተ ምህረት ለኢትዮጵያ ህዝብ ከዚህ ሁሉ ፈተና የሚወጣበት የተሻለ ብሩህ ሁሉ ተስፋ የምንጠብቅበት ሰላምና ጤና ሰው እንደ ኢትዮጵያ የሚያስብበት ሰላም ወጣን ሰላም የምንገባበት እንዲሆን ለሁሉም ያግራችን ህዝቦች እመኛለሁ። ጥሩ እጅግ አድርጌ አመሰግናለሁ። ተመልካቾቻችን ቆይታ ስናደርግ የነበረው እንግዲህ ከባህር ዳር ዩኒቨርሲቲ የኢንፎርሜሽንና ስትራቴጂክ ኮሙኒኬሽን ምክትል ፕሬዚዳንት ከሆኑት ዶክተር ዘውዱ ምሩ ጋር ነው። እንግዳችን ስለነበሩ እጅግ አድርጌ አመሰግናለሁ። እኔም በጣም አመሰግናለሁ። የዝግጅት ክፍላችንም 2015 ዓመተ ምህረት መልካሙን ሁሉ የሚገጥመን አመት ይሁን ሲል ይመኝላችኋል። የመስኮተ ጥበብ ዝግጅታችን የዛሬው የተከታተላችሁትን ይመስላል። ሳምንት በሌላ የመስኮተ ጥበብ ዝግጅት እንገናኛለን። እስከ ሳምንት ሰላም ቆዩን። አማኒ ሁን ቸር ያሰማ አማኒ አማኒ ሁን ቸር ያሰማ አማኒ ሁን ቸር ያሰማ አማኒ ሁን ቸር ያሰማ አማኒ ሁን ቸር ያሰማ